መረጃዎች እንደሚያሳዩት በሀገሪቱ የተለያዩ አካባቢዎች በሴቶችና ህፃናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶች ቢቀንሱም አሁንም ግን አልቆሙም። የሴት ልጅ ግርዛትና ያለዕድሜ ጋብቻን በሀገር አቀፍ ደረጃ በ2017 ዓ.ም ሙሉ ለሙሉ ለማስቀረት ኢትዮጵያ ከአምስት ዓመት በፊት የመግባቢያ ሰነድ ፈርማለች። ይህን ጥረት ለማገዝም የሃይማኖት ተቋማት የድርሻቸውን እንዲወጡ ነው የኢትዮጵያ የሃይማኖት ተቋማት ጉባኤ ጥሪ ያቀረበው። የሃይማኖት መሪዎች በምዕመናን ዘንድ ባላቸው ልዩ ስፍራና ተደማጭነት በህብረተሰባችን ውስጥ በሴቶችና በህፃናት ላይ የሚፈጸሙ ጥቃቶችን፣ ማህበራዊ ችግሮችን ለመከላከልና ለማስወገድ እንዲሁም የጥቃቱ ሰለባዎችን ለመንከባከብ በተለይም ችግሩ ከመከሰቱ በፊት በማስተማር መንፈሳዊና ሞራላዊ ኃላፊነታችንን ለመወጣት ጥረት እያደረግን ሲሆን በቀጣይም ጥረታችንን ተጠናክሮ የሚቀጥል ይሆናል። የአፋር፣ ቤንሻንጉል ጉሙዝና ሶማሌ ክልሎች በተለይ ያለዕድሜ ጋብቻና የሴት ልጅ ግርዛት በከፍተኛ ሁኔታ ከሚፈጸምባቸው አካባቢዎች ተጠቃሽ ናቸው። እነዚህ ጎጂ ልማዳዊ ድርጊቶች በየትኛውም የሃይማኖት አስተምህሮ ተቀባይነት የሌላቸው በመሆኑ የሃይማኖት አባቶች በማህበረሰቡ ዘንድ ያላቸውን ተቀባይነት በመጠቀም ድርጊቶቹን ለማስቆም የሚደረገውን ሀገራዊ ዘመቻ ለማገዝ መዘጋጀቱንም የኢትዮጵያ የሃይማኖት ተቋማት ጉባኤ ገልጿል። 97% የሀገሪቱ ፖፑሌሽን የሚያቅፍ ተቋም ነው። ያ ማለት እስከታች ድረስ ሞሮሌስ የህዝቡን ሙሉ በሙሉ አድሬስ ያደርጋል ብለን ስለምናምንበት የጋራ ማስተማሪያ ሰነድ የሚያስማማ ወጥ የሆነ አመለካከት በጉዳዩ ዙሪያ እንዲፈጠር እንግዲህ ተቋሙ ይህንን ለመፈጸም ለወደፊቱ እቅድ ይዟል። በሴቶች ላይ የሚደርሱ የኃይል ጥቃቶችን ለማስቀረት የተዘጋጁ የህግ ማዕቀፎችን ተፈጻሚነት በማረጋገጥ ረገድም ጉባኤው የጀመረውን ተግባር አጠናክሮ እንዲቀጥል የኢፌድሪ የሴቶች ህፃናትና ወጣቶች ሚኒስቴር ጠይቋል። የሃይማኖት ተቋማት ተሰሚነታቸውን ከፍተኛ በመሆኑ ሁሉንም የህብረተሰብ ክፍል የሚገኝባቸው ስለሆነ ህብረተሰቡን በማስተማር ሴቶች የሚደርሰው ጥቃት ለመታገል ሁላችንም አብረን መስራት ይጠበቅብናል። የሚኒስትር መስሪያ ቤቱ ከሃይማኖት ተቋማት ጋር ከአሁን በፊትም እየሰራ እንዳለ ሁሉ በሚቀጥለው ጊዜም ከጎናችሁ ሆነን ሁሉም የምትሰሩት ስራ አብረን በመስራትና ከእናንተም ትልቅ ድጋፍ እንደምንፈልግ በዚህ አጋጣሚ ልገልጽላችሁ እፈልጋለሁ። ዘመቻውን ለማጠናከርና ጎጂ ልማዳዊ ድርጊቶቹን ሙሉ ለሙሉ ለማስቆም የተያዘውን እቅድ ለማሳካት የሚያግዝ የመግባቢያ ሰነድም የኢትዮጵያ የሃይማኖት ተቋማት ጉባኤና የፌዴሪ የሴቶች ህጻናትና ወጣቶች ሚኒስቴር ፈርመዋል።